ህወሓት የዶክተር አብይ አህመድን መመረጥ አጥብቆ እየተቃወመ መሆኑ፣ በኦሮሚያ ክልል ውስጥ ባለሥልጣናት በኮማንድ ፖስት አባላት መታሰር መጀመራቸው፣ በደሴ የመጓጓዣ ዋጋ ተመን በእጥፍ ጭማሪ እንደተደረገበት ነዋሪዎች መናገራቸው፣ የሰማያዊ ፓርቲ አመራር አቶ ብስራት አብይ በእስር ቤት በደረሰባቸው ድብደባ የጤናቸው ሁኔታ አሳሳቢ እንደሆነ መገለጹ የሚሉትን መረጃዎች በዛሬው የዜና ወጃችን አጠናክረን ይዘን ቀርበናል። ቆይ አሁን ኑ ነው ክፍያ ማድረግ የምፈልገው። ሰላም ጤና ይስጥልን ተመልካቾቻችንና አድማጮቻችን፣ ይህ የኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ነው። ከሰዓቱ ዜና ጋር ደረጃ ተወልደ ነው። ህወሓት የዶክተር አብይ አህመድን መመረጥ አጥብቆ እየተቃወመ ነው። ጠቅላይ ሚኒስትር ኃይለማርያም ደሳለኝን ለመተካት ኦህዴድ በእጩነት ለማቅረብ ያዘጋጃቸው ዶክተር አብይ አህመድ እንዳይመረጡ ህወሓት ጠንካራ ቅስቀሳ በማድረግ ላይ ይገኛል። የደረሱን ተጨባጭ መረጃዎች እንደሚያመለክቱት ህወሓቶች ዶክተር አብይን ትግሬን ይጠላል የሚል ቅስቀሳ ነው የከፈቱባቸው። የኦሮሚያ ክልል መሪ አቶ ለማ መገርሳ ከኦሮሞ ሚዲያ ኔትወርክ ጋር ባደረጉት ቃለ ምልልስ ላይ ዶክተር አብይ የድርጅቱ ሊቀመንበር ሆነው እንዲሰሩ የተደረገው ለስልት ነው በማለት ተናግረው ነበር። ለፌዴራል የሚሄድ አካል እንዴት መስራት እንዳለበት፣ ምን መስራት እንዳለበት ግንዛቤ መያዝ፣ ይህን ማስተካከያ አድርገናል፣ ሁለቱም አካላት ደግሞ በመደማመጥ በመተጋገዝ ይሰራሉ ብሎ ድርጅቱ አምኖበት ማዕከላዊ ኮሚቴው ቀጣዩን ስራ በማጤን ወስኗል በማለት ዶክተር አብይ በፌዴራል ደረጃ እንዲሰሩ መታጨታቸውን በተዘዋዋሪ መልክ ገልጸው ነበር። የኦሮሞ ሚዲያ ኔትወርክም ዶክተር አብይን በተመለከተ ባቀረበው አንድ ዝግጅት ኦህዴድ ዶክተሩን በእጩነት ለማቅረብ መወሰኑን አመላክቷል። ይህን ተከትሎ በአቶ በረከት ስምኦን ስም የወጣና በህወሓት አባሎች የተሰራጨ ዶክተር አብይን የሚተች አንድ ጽሑፍ በማህበራዊ ሚዲያ ተለቋል። አቶ በረከትም በኢትዮጵያ ቴሌቪዥን ቀርበው ጽሑፉ የእርሳቸው እንዳልሆነ አስተባብለዋል። ይሁን እንጂ ህወሓቶች ባገኙት አጋጣሚ ሁሉ በዶክተር አብይ ላይ ጠንካራ ዘመቻ በመክፈት ዶክተሩ እንዳይመረጡ ቅስቀሳ ጀምረዋል። ህወሓቶች ዶክተር አብይ ስር የሰደደ የትግሬ ጥላቻ አለበት የሚል ቅስቀሳ እየጀመሩ ሲሆን ዶክተሩን የሚያጠለሹ የተለያዩ መረጃዎችንም በመልቀቅ ላይ ይገኛሉ። በተለይም ኢንሳ እየተባለ በሚጠራው ተቋም ውስጥ ሲሰሩ በነበረበት ወቅት ዶክተር አብይ የኢንሳን ዳይሬክተር ሜጀር ጀነራል ተክለ ብርሃንን ከሰራተኞች ለመነጠል ሙከራ ማድረጋቸውን፣ የመከላከያ ቦታውን ትተው ወደ ሲቪል ስልጣን ከመጡ በኋላም በትግራይ ተወላጆች ላይ የተለያዩ እርምጃዎችን በመውሰድ ጥላቻቸውን አሳይተዋል የሚል ቅስቀሳ በማካሄድ ላይ ናቸው። ህወሓት አሁን ያለው የአቶ ለማ መገርሳና የዶክተር አብይ ቡድን ወደ ማዕከላዊ ስልጣን መምጣቱን አጥብቆ ቢቃወምም ኦህዴድ ያቀረበው እጩ የጠቅላይ ሚኒስትርነቱን ቦታ ካልያዘ በኦሮሚያ ክልል ሰላም አይወርድም የሚል ስጋት አድሮበታል። በቅርቡ የኢህአዴግ ማዕከላዊ ኮሚቴ በሚያደርገው ስብሰባ አዲስ የጠቅላይ ሚኒስትር ምርጫ ይካሄዳል። አቶ ኃይለማርያም ደሳለኝ ህወሓቶች ከሀገሪቱ ችግር ይልቅ የራሳቸውን የበላይነት ለማስጠበቅ እየሰሩ ነው በማለት ተቃውሟቸው መግለጽ የጀመሩ ቢሆንም በምርጫ ውጤት ላይ ይህ ነው የሚባል ተጽዕኖ እንደማይፈጥሩ ጉዳዩን የሚከታተሉ ወገኖች ይገልጻሉ። በሌላ ዜና ደግሞ የኦሮሚያ ክልል ባለሥልጣናት በኮማንድ ፖስቱ አንድ በአንድ መታሰር ጀምረዋል። የኦሮሚያ ፖሊስ ኮሚሽን ኮሚሽነር አዱኛ ደበላ ስልጣን የለቀቁ ሲሆን፣ ዛሬ ደግሞ ሰሞኑን ተቃውሞ ሲካሄድባት የነበረው የነቀምቴ ከተማ ከንቲባ አቶ ካባ ሁንዴ ከቄሮ ጋር ግንኙነት ፈጥረሃል በሚል በቁጥጥር ስር እንደዋሉ ምንጮች ገልጸዋል። አቶ ካባ ሁንዴ ቀደም ብሎ የቄለም ወለጋ ግብርና ኃላፊ ሆነው ሲሰሩ ከቆዩ በኋላ ነው ከዓመት በፊት የከተማዋ ከንቲባ ሆነው የተሾሙት። አቶ ካባ መከላከያው ከከተማው እንዲወጣና የክልሉ ፖሊስ ብቻ ጥበቃ እንዲያደርግ ጥያቄ አቅርበው ነበር። ይሁንና የኮማንድ ፖስቱ አባላት ከንቲባውን ይዘው ወዳልታወቀ ስፍራ ወስደዋቸዋል። በደሴ የመጓጓዣ ዋጋ ተመን በእጥፍ ጭማሪ እንደተደረገበት ነዋሪዎች ተናገሩ። በደሴ ከተማና በዙሪያዋ በሚገኙ የታክሲና የአውቶቡስ መጓጓዣ ላይ የዋጋ ጭማሪ ተደርጓል። መረጃዎች እንዳሳዩት በተለይ በከተማዋ የታክሲ ዋጋ ላይ 50% የዋጋ ጭማሪ ተደርጓል። በዓለም ላይ የነዳጅ ዋጋ እየቀነሰ ባለበትና ምንም አይነት የዋጋ ጭማሪ ሳይኖር ለምን የዋጋ ጭማሪን ማድረግ አስፈለገ ሲሉ ነዋሪዎች ቢጠይቁም ምላሽ የሚሰጣቸው አካል ግን አላገኙም። ከመጓጓዣ ጭማሪው በተጓዳኝም የዋጋ ንረቱን መቋቋም እንዳልቻሉ ነዋሪዎች ይናገራሉ። ደሴ ላይ አንድ ኩንታል ጤፍ ከ2300 ጀምሮ ይሸጣል። 1-2000 ብር ወርሃዊ ደሞዝ የሚያገኝ አባወራና ጤፍ ጨርሶ አይተዋወቁም። የታክሲ የትራንስፖርት ታሪፍ ጨምሯል። ታክሲ ለከተማ ውስጥ እንደዚሁ አገር አቋራጭም ሁሉም ነገር ጨምሯል። በትክክል ዝርዝሩን አላውቀውም፣ ግን የታሪፍ ጭማሪ አድርገዋል። አምሳ በመቶ የታሪፍ ጭማሪ ተደርጓል። ታክሲ ላይ 50% ነው። ሌላ ደግሞ እንደ ርቀቱ ለምሳሌ ከደሴ ኮምቦልቻ፣ ከደሴ ሀይቅ ጭማሪ ተደርጓል። ምንም እንደሆነ አይታወቅም። እንግዲህ ነዳጅ አገር ገበያ እንደምታውቀው በጣም እየወረረ ነው አይደል? እንግዲህ የበእርግጥ የነሱ ብራቸው እንዲያሉ አድርገዋል። ከዚያ ውጭ ሌላው የኑሮ ውድነት ሰው በጣም በርካታ ጣራ ነክቷል። በጣም ጣራ ነው የነካው። ምንም ዛሬ
ለምሳሌ ጠፍ በሴራ አንድ ኩንታል ጠፍ 2300 ብር ነው። 2300 ብር ማለት ለ2000 ብር ለመወሰኛ እና ጤፍ አይተዋወቁም ማለት ነው። እና ከባድ በጣም እና የኑሮ ውድነቱ በዚህ ሁኔታ በጣም አስቃቂ ሆኗል። ሰው ግን ምንም አይነት ነው በቃ ምንም እና እንደ ልብ ነው የሚነጋገረው፣ እንደ ልብ ነው የሚያወራው። ተናዋጅ ለምንም ደንታ ያለው በመላው ሀገሪቱ ከጊዜ ወደ ጊዜ በከፍተኛ ሁኔታ እየጨመረ የመጣው የዋጋ ንረት በፈጠረው የኑሮ ውድነት ምክንያት ዜጎች በከፍተኛ ደረጃ እየተማረሩ ነው። ከጥቅምት 1 ቀን 2010 ዓ.ም ጀምሮ የብር የመግዛት አቅም እንዲቀንስ መደረጉም የኑሮ ውድነቱን ይበልጥ አባብሶታል። የሰማያዊ ፓርቲ አመራር አቶ ብስራት አቢ በእስር ቤት በደረሰባቸው ድብደባ የጤናቸው ሁኔታ አሳሳቢ ደረጃ ላይ እንደሚገኝ ተገለጸ። በአዲስ አበባ ከተማ የሰማያዊ ፓርቲ ህዝብ አደረጃጀት ጉዳይ ኃላፊ የነበሩት አቶ ብስራት አቢ በእስር ቤት ውስጥ በደረሰባቸው ኢሰብአዊ የመብት ጥሰቶች ምክንያት የጤናቸው ሁኔታ አሳሳቢ ደረጃ ላይ መድረሱን ምንጮቻችን ገልጸዋል። በማዕከላዊ እስር ቤት ክፍል ውስጥ በመርማሪዎች በተፈጸመባቸው ከፍተኛ ድብደባ እግራቸውና ጆሮቻቸው መጎዳቱን የሚገልጹት ምንጮች በተመሳሳይ ክስ ተከሰው አብረው የታሰሩት አራት ሰዎች ክሳቸው ተቋርጦ በነጻ ይፈታሉ ቢባልም እስካሁን ይፈቱ አይፈቱ የታወቀ ነገር እንደሌለ ተናግረዋል። ስለዚህ ማዕከላዊ ወንጀል ምርመራ ከገባ በኋላ በመርማሪዎች ጨለማ ክፍል ውስጥ ብቻውን ታስሮ ከፍተኛ ድብደባ እየተፈጠረበት ነበረ። እግሩ ያነክሳል፣ ተሰግሯል። ጆሮ መስማት ራሱ የማይችልበት ሁኔታ ነው ያለው እና በዛ ሁኔታ ውስጥ ነው እንግዲህ የነበረው እና ቅርብ ጊዜ ስለሆነ ወደ ጊዜያዊ ማቆያ ቦታ ላይ ሄደ። ከዛ ሪከቨር እስኪያደርግ ይመስለኛል እስካሁን ክስም ወይ ያልተቋረጠውና ሊለቁት ያልፈለጉበት ምክንያት ቤተሰቦቹን ለማናገር እንደሞከር ነው። ያው እዛ ቦታ ላይ ነው መጠየቅ የሚችሉት። ረዥም ጊዜ ሳይጠየቁ ነበር በቤተሰብ የቆዩት። ቤተሰብ በሄደበት በኋላም ደስ አራት ወር አካባቢ ከቆየ በኋላ ቤተሰቦቹ አግኝተውታል። ያን ሰዓት ሲያናግሩትም በቃ በማንነቱ ጀስት አማራ በመሆኑ ብቻ ሲደርስበት የነበረ በደል፣ ድብደባ ምናምን ነገር እንደነበረ ገልጸውልናል ቤተሰቦቹ እና ያንም ለማጣራት ወደዛ ብንሄድም መርማሪዎች ቀርበን እንዳናግርም ፍቃድ አልሰጡም። ፍርድ ቤት ምንም አይነት ውሳኔ የሰጣቸው ነገር የለም። ያው የተመሰረተባቸውን ክስ ያው ማረፊያ ቤት ነው ከማዕከላዊ ወንጀል ምርመራ ወጥተው በማረፊያ ቤት ቆይተው እንዲከታተሉ የተወሰነበት ውሳኔ ነው ያለው። ሌሎች ታራሚዎች ላይ ወይም ሌሎች የህሊና እስረኞች ላይ ሲደርስ እንደነበረ ሁሉ የደረሰባቸውን በደል ፍርድ ቤቱ አልተቀበላቸውም። ያው ከነ ስቃይና ከነ ህመማቸው በማረሚያ ቤት ያሉበት ሀገር ነው ያለው። እስካሁንም አልተለቀቁም። እሱ ተቋርጧል የሚል መረጃ ነው ያለው። ይቋረጥ አይቋረጥም እስካሁን እርግጠኛ መሆን አልቻለም። አቶ ብስራት አቢ ለስራ ጉዳይ ወደ ደሴ ከተማ በሄዱበት የካቲት 10 ቀን 2009 ዓ.ም በደህንነት አባላት ተጠልፈው ማዕከላዊ እስር ቤት ከተወሰዱ በኋላ ከአራት ወራት በላይ በቤተሰቦቻቸው እንዳይጎበኙ ተደርገው ነበር። ወጣት መኳንንት ካሳሁን፣ ድርሳን ብርሃኑ፣ ብርሃነ መስቀል አበራና ሁለት ሌሎች ወጣቶች በወቅቱ ከሀይቅ ከተማ ተይዘው አብረዋቸው ለአንድ ዓመት መታሰራቸው ይታወቃል። ለ95 ክፍት የሥራ ቦታ 13,000 ሰዎች አመለከቱ። የአዲስ አበባ ከተማ ውሃና ፍሳሽ ባለሥልጣን 95 ባለሙያዎችን ለመቅጠር ላወጣው ማስታወቂያ 13,000 ተወዳዳሪዎች ማመልከታቸውን ሪፖርተር ዘግቧል። ባለሥልጣኑ ታህሳስ 15 ቀን 2010 ዓ.ም 95 ሠራተኞችን ለመቅጠር ያወጣውን ማስታወቂያ ተከትሎ ሥራ ፈላጊዎች የባለሥልጣኑ ዋና መስሪያ ቤትን አጥለቅልቀው ሰንብተዋል ብለዋል ጋዜጣው። መስሪያ ቤቱ እንዲህ አይነት ብዛት ያለው ሥራ አመልካች ሲመጣ ያልተለመደ ነው ቢልም ጉዳዩ በአገሪቱ ውስጥ ያለውን የተጋነነ ሥራ አጥነት የሚያሳይ መሆኑ ተመልክቷል። ቤተ እስራኤላውያን በአዲስ አበባ የረሃብ አድማ አደረጉ። ነዋሪነታቸውን በኢትዮጵያ ያደረጉ በመቶዎች የሚቆጠሩ ቤተ እስራኤላውያን ወደ እስራኤል ለመግባት በሚጠባበቁበት ወቅት የአገሪቱ መንግስት ድጎማ ለማቋረጥ የወሰነውን ውሳኔ በመቃወም ከዛሬ ረቡዕ ጀምሮ በአዲስ አበባ በሚገኙ ቤተ መቅደሶች ውስጥ በመገኘት የረሃብ አድማ አድርገዋል። ቤተ እስራኤላውያኑ ከዘመዶቻቸው ጋር ለመገናኘት በጉጉት በሚጠብቁበት ሰዓት በጀት ለማቋረጥ መወሰኑ እንዳሳዘናቸው መግለጻቸውን የረሃብ አድመኞቹን ጠቅሶ ኤቢሲ ኒውስ ዘግቧል። ቤተ እስራኤላውያን ላለፉት 10 ዓመታት በከፍተኛ ስቃይ ውስጥ እንዳሳለፉም ገልጸዋል። አድማጮቻችን፣ ተመልካቾቻችን የሰዓቱ ዜና የእስካሁኑ ነበር። ከቀሪዎቹ የሰዓት ዝግጅቶች ጋር ጤና ይስጥ።